خالص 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 ይሄ የነሱ አምልኮ ስርዓት ሰይጣንን ማክበር እግዚአብሔርን መካድ ከዛ ንጃቸውን በገመድ ይታሰሩና መጽሐፍ ቅዱስ እየቀደዱ እጃቸውን ይፈታል ጽንስን ማቋረጥ በጣም ለነሱ እጅግ በጣም ትልቁ የስኬት ስራቸው ሁለተኛው ስራቸው ደግሞ በሚገልጹት መሰረት ማለት ነው ግብረ ሰዶም ማስፋፋት አሁን 2023 ላይ ባለው ትክክለኛ መረጃና ቁጥር ግን 700 ሺህ አሜሪካ ውስጥ የሚኖሩ የሰይጣን አምላኪዎች አሉ። ስለዚህ እግዚአብሔር የለም እግዚአብሔር ይነካዱ ሰይጣን አምላኪዎች አሉ። አንድ ነገር በትንሹ ነው የሚጀምረው የሰይጣን ስኬትን እያከናወነ ያለ ዓለማዊ መንግስት አሜሪካ በግልጽ እየደረገች ነው። የአንድሮይድ ስልኮችን ተጠቀሙና የአንድሮይድ ተጠቃሚ ሆናችሁ የጂሜል አድራሻችሁን እንዲሁም የባንክ አካውንታችሁን ሊሮቻችሁን ለተዘረፉ አደጋ ላይ ናችሁ እናላችሁ በአስቸኳይ በጎግል ፕሌይ ያዘጋጀውላችሁ አፕሊኬሽን አለ በሱ ሆናችሁ ራሳችሁን ስትራይክ ነጻ እንድታደርጉ በአስቸኳይ ይሄንን አፕሊኬሽን ጫኑ የሚል መረጃ ነው ያጋራን። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ። ሰላም ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ዴሳርስ ቤተሰቦቻችን እንደምን ቆያችሁን? መንፈሳዊ የሆነው ሳድስ ቲቪ የዩቲዩብ ቻናል ላይ ነው ያላችሁት። ከዛሬም ከባልደረባዬ አራያ መካሻ ጋር ቆንጆ ቆይታ ወደናንተ እናደርጋለን። አብራችሁን ስላላችሁ በቅድሚያ አመስግነን እንጀምራለን። ቤዝ እንዴት ነሽ? ሰላም ነሽ ወይ? ደህና ነኝ አራያ እንዴት ነሽ? በዚህ አጋጣሚ ያው የሳድስ ቤተሰቦቻችን ከሚያቋቸው መረጃዎች መካከል አንደኛ መንፈሳዊ የሆነ እውቀት ያሉ መሰረታ ያሉ በተለይ ኢትዮጵያዊነትን መሰረት ያደረጉ ፕሮግራሞች ነው ይዘን የምንቀርበውና በዚህ ፕሮግራሞቻችን ይዘን ከምንቀርባቸው ጉዳዮች መካከል ኢትዮጵያዊነት ይዘት ያላቸው በተለይ እውቀት ላይ መርህ ላይና ኢትዮጵያዊነት ላይ ያሉ ፕሮግራሞችን ይዘን እንቀርባለንና በተለይ ቅሬታዎችን ያላቸው ማቅረብ የሚፈልጉት ደግሞ በዚህ ሳድስ ሚዲያ ላይ እንደመጥ የሚሉ ቅሬታ ያላቸው ሰዎች በሌላው ቦታ ቅሬታ ኖራቸው እኛ ጋር ማቅረብ የሚፈልጉ ፕሮግራማችን ያየር ሰዓቱን ከመጀመር ጀምሮ ክፍት ስለሚሆን እንዲሁም በዩቲዩብ ቻናላችንም እንዲህ አይነት ፕሮግራሞች ስለምናስተናግድ እንዲህ አይነት ገጠመኛለኝ ማቅረብ ፈልጋለሁ ቤተሰብ ጠፍቶብኛል ማቅረብ ፈልጋለሁ እንዲህ አይነት ችግሮች ወቅታዊ ችግሮች ደርሰውብኛልና እባካችሁ ድረሱልኝ የሚል ማንኛውም ማህበራዊ ጉዳዮች የምንደርስ ይሆናል። በ0993030505 ላይ በስልክ ቁጥር በመደወል መረጃችሁን ለኛ ማቅረብ ትችላላችሁ። ቤዝ ወደ ጉዳያችን እንግባ። ያው በተደጋጋሚ ይሄ የጨለማው ዓለም ላይ ራሱን ማስፋፋትና እንዲሁም ደግሞ እስከ መመለክ ደረጃ እየደረሰበት ያለበት ጊዜ ላይ ነው ያለነው። አጋንንታዊ የሆነ መንፈስ በስርዓት ምድር ላይ ለመስራት ራሱን አዘጋጅቶ እንዲሁም ደግሞ የራሱን ተከታዮችም እያሰፋና እያበረታበት ያለ ሰዓት ላይ ያለነው። በአሜሪካም በጣም አንድ አስደንጋጭ የሆነ ነገር ተከስቷል። ቦስተን ከተማ ውስጥ ነው በአንድ ሆቴል ውስጥ በጣም ከፍተኛ የሆነ የሰይጣን አምልኮትን የሚያደርጉ ያው መመን ነው የሚባሉት አይደል እነሱ ተከታዮቹ ታይተዋልና እዛ ላይ ቆይታ እንድናደርግ ነው ዛሬ። በነገራችን ላይ ያው በቦስተን ከተማ ላይ መጀመሪያ ማወቅ የምንፈልገው ወደ 4 ሚሊዮን ያህል ህዝብ ይኖራል ከ4 ሚሊዮን በላይ እና ከ4 ሚሊዮን በላይ ህዝብ ሲኖር እዛ ውስጥ ኢትዮጵያውያን ከ12000 እና ከ15000 በላይ እንደሆኑ ይገመታል። ኢትዮጵያውያኖች አብዛኞቹ ደግሞ ክርስቲያን የሆኑ ኢትዮጵያውያኖች እንዳሉበት ይገመታልና በአቅራቢያቸው የተከናወነ ነው ይሄ ድርጊትና በአሜሪካ ቦስተን የሚገኘው ማሪዮት ሆቴል 4ኛ ፎቅ ላይ ነው ይህ ክንውን የተከናወነውና ከትላንት ወዲያ ማምሻውን አካባቢ ላይ ይሄ መረጃውን ቢቢሲ ይዞት ወጥቷልና መረጃው በአለም አቀፍ ሲሰራ እጅግ በጣም አስደንጋጭ ነበር። እግዚአብሔርን መካድ ሰይጣንን ማምለክ ነው ዋናው ስራው እና ከስርዓት ውጪ ነው ማለት ከመናቀው ስነልቦና ስርዓት ውጪ ነው የሚያደርጉት ነገር በጣም ጸያፍ ነገር ነው ተግባራዊ አይደለምና ከሰው ስነምግባርና የሰው ልዕልናን የሚጠብቁ ነገሮች አሉ የሚከናወኑትና ሳታኒስት በመባል የሚታወቀው ይሄ ቡድን ማለት ነው በዛን ቀን ወደ 830 ያህል ምእመኖቹን በራሱ ምእመን ይላቸዋልና ምእመኖቹን ወይም ተከታዮቹን አስከትሎ ሆነው ያንን ክንውን ያከናወነውና ማርሲዮስ ለ4ኛ ፎቅ ላይ አዳራሹ ላይ ስብሰባ ተሰብስቦ ነበር። ያደረጉት ስብሰባን ብቻ ሳይሆን የአምልኮት ስርዓት ነው። የአምልኮ ስራ ሲግሴ ሲያደርጉ ቀንድ በጭንቅላታቸው ላይ አድርገው ጥቁር ልብስ ለብሰው እስከ እግራቸው በታች የሚረዝም ልብስ ለብሰው የአምልኮ ስርዓት አከናውነዋልና በተለይ ይሄ ከህፃንነት ጀምሮ የጥምቀት ስርዓት የሚከናወንበትን የክርስትና ስርዓትን የሚቃወም ጸረ ክርስቶስ ጸረ ጥምቀት ስርዓት ነው በተቃራኒ ነው ያከናውኑትና ሲያደርጉ ምንድነው ያደረጉ የነበሩት መጽሐፍ ቅዱስ መቅደድ አንደኛው የመግቢያው ስርዓት ነው። መጽሐፍ ቅዱስ አውጥተሽ እየቀደድሽ ነው የምትገቢውና እሱ የአንደኛው አምልኮ ስርዓት ነውና ይሄ የነሱ አምልኮ ስርዓት ሰይጣንን ማክበር
እግዚአብሔርን መካድ ነው። በአብዛኛው በመናቀው ባለማችን ላይ አብዛኛው ክርስቲያን ሙስሊም ነው ያለውና ከነዚህ ውጪ እምነት አልባ የሆነ ህብረተሰብ አለ። ቡዲስት ወይ ደግሞ ሌሎች እምነላቸው ከ12000 እና ከ17000 በላይ የእምነት አይነቶች አሉ። ነገር ግን ክፉን መንፈስ በናፍቆትና በፍቅር ማምለክ ደግሞ ይሄ በመጀመሪያ ስብሰባ ነው ሲከናወንና ሌሎች ቦታዎች ላይ በሚስጥራት ማህበር ስብሰባ እንደሚከናወን ይታወቃል። ሚስጥራት ማህበር በመባል ይከናወናል። አምልኮት ይደረጋል፣ ለዛም ስግደት ይደረጋል፣ ሌሎች ነገሮች ይደረጋሉ። ለዚህኛው ግን እጅግ በጣም አስፈሪ ነው ይሄኛው አካሄድ። ምንድነው ያደረጉት? ቦስተን ከተማ ውስጥ የሚገኘው ዚማሪዮት ሆቴል ላይ አራተኛ ፎቅ ላይ ሲሰበሰቡ አዳራሽ መግቢያ ላይ ያደረጉት አለባበሳቸው ለሰይጣን አምልኮት ስርዓት የተነጋገሩት 830 በላይ ሰዎች በቦታው ላይ ሲገኙ ጥቁር ልብስ ለብሰው ቀንድ ሰርተው በራሳቸው ላይ ቀንድ አድርገው በካርቶን ቀንድ ሰርተው እንዲሁም ጣቶቻቸውን ረጃጅም ጥፍር የሚመስል ነገሮች ሰርተው አይኖቻቸውን ተኳኩለውና ለአስፈሪ ፍርሃት የሚመስሉ ነገሮችን በአደባባይ ይዘው ነው ወደ አዳራሹ ገብተው አምልኮ ስርዓት የፈጸሙትና እነዚህ ቢቢሲ የተፈቀደለት ደግሞ በጣም በአጋጣሚ የምነግርሽ ቢቢሲ ሌሎች ሚዲያዎች ተከልክለዋል። አንደኛ ቢቢሲ አንደኛ በአለም ላይ ብዙ ተደማጭ አለ። ምናልባት ተመልካቾቻችን መመልከት ከቻሉት ለኢትዮጵያውያኑም በአማርኛ ዘግቦታል። ተከላው ስለዚህ የሚፈልጉ መልእክቶች አሉ፣ እንዲተላለፍ የሚፈልግ መልእክት አለ። ስለዚህ በተዘዋዋሪ መንገድ ሰውን ከአምልኮ ስርዓት ማውጣትና እምነት አልባ ማድረግ አንደኛው ስርዓታቸው ነው። የዚህ ተግባር አንደኛው ስርዓት ነውና ማንነታቸውን እንዳይገልጹ ከተስማሙበት የቢቢሲ ጋር የተነገረው ማለት ነው። ማንነታቸውን እንዳይገልጹ ነገር ግን ቦታው ላይ ያለውን ስርዓት ብቻ እንዲዘግቡ ምን ስም እንዳይሰጧቸውም ጭምር አድርገው ነበር የዘገቧቸውና መጽሐፍ ቅዱስ ገጾችን ተራ በተራ እንዲቀዱ አድርጓቸዋል ሲገቡ። ይሄ አንደኛው እጅግ በጣም አስፈሪ ነገር ነው። ሌላኛው ደግሞ 10ቱ ትእዛዛትን ወደ 7ቱ እንደ ትእዛዛት አድርገው አውጥተዋል የሚል መረጃ ነበረው። 10ቱ ህግጋትን እንላቸው የለም መጽሐፍ ቅዱስ ላይ 10ቱ ህግጋትን ወደ 7 ቀይሯቸዋል እና 7 የህግ ስርዓት አላቸው። ለነሱ በሚመቸው መንገድ ማለት ነው። አዎ አንደኛ እግዚአብሔርን የሚክድ አምልኮትን የሚክድ ክርስትናን አምልኮትን የሚክድ የክርስትና ስርዓቶችን የሚነቅፍ፣ ሁለተኛ ጥምቀት ስርዓትን በልጅነታችን በሙሉ የምንጠመቀው በአብዛኛው ክርስቲያን የሚጠመቀው የጥምቀት ስርዓት ከልጅነቱ ጀምሮ እሱን ለመካድ በአብዛኛው ዓለም ላይ ወይ ደግሞ በሌላ እምነት ላይ ብዙ ጊዜ የማታየው በኦርቶዶክስ ወይ ደግሞ በሌላ ክርስቲያን እምነት ስርዓቶች ላይ የምታያቸውን የጥምቀት ስርዓቶች መካድ አለብን። ስለዚህ ምን ክደው ብለው እነሱ የጥምቀት ስርዓትን ሲያዘጋጁ ምንድነው ያደረጉት? እጃቸውን በገመድ ይታሰራሉ። ከዛ እጃቸውን በገመድ ይታሰሩና መጽሐፍ ቅዱስ እየቀደዱ እጃቸውን ይፈታሉ። ይሄ ማለት መጽሐፍ ቅዱስን ስትቀጂ እግዚአብሔር የለም እግዚአብሔርን አላመልክም መቃወም ነው በቀጥታ። መጽሐፍ ቅዱስ ላይ ዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ እግዚአብሔርን መሳደብ ለስሙና ለማደሪያው ዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አቡን ከአፉን ከፈተ ይላል መጽሐፍ ቅዱስ ላይ። ይህንን ተግባር ነው አሁን በእውን እያየን ያለን። በፊት በሚስጥራት ዓለም ነበር የምናየው እና አሁን የአምልኮ ስርዓት በአሜሪካ ፈቃድ አላቸው። የአምልኮ ስርዓት ማለት ማንኛውም በራሱ ሐሳብና በነጻነት የማምለክ ስርዓት አለው የሚል ህግ አላቸው አሜሪካኖች። እነዚህ ህጎች በነገራችን ላይ በተዘዋዋሪ መንገድ ኢትዮጵያችን ይህንን ህግ ታከብራለች። አዎ ወደዛ ልመጣለ ነበረ። ምክንያቱም እኛም ጋር ነጻ የሆኑ የእምነት ሁሉም ሰው ነጻ በሆነ መንገድ የፈለገውን እምነት መከተል እንደሚችል እና ይህን አታምልክ ብሎ የሚከለክል ህግ የለም። አዎ በኢትዮጵያ ህገ መንግስት አንቀጽ 27 ላይ በሃይማኖት እምነትና አመለካከትን በነጻነት የማክበር መብት የተጠበቀ ነው ይላል ህገ መንግስቱ። እና ይሄ ህገ መንግስት ላይ የሰፈረው ነገር ከዚህ በፊት በተደጋጋሚ የተገለበጠ ነው ይባል ነበር። ህገ መንግስቱ የተገለበጠ ነው፣ የኛ አይደለም፣ የኛን ማንነት የያዘ አይደለም፣ ኢትዮጵያዊ መሰረት የለውም ተብሎ ተደጋግሞ ይነገራል። ከሰብአዊ መብቶች ውጪ ያሉት ሌሎች ህጎችና መብቶች በሙሉ ከዓለም አቀፉ የመጡ ናቸውና ሰብአዊ መብትም ተብሎ የሚጠቀሱት በአብዛኛው የኛ ማንነቶች አይደሉም የሚገልጻቸው። ስለዚህ የኛ ህገ መንግስት በራሳችን ይውጣ የሚሉ ትልልቅ ሰዎች ማለት እየጠፉም እየተሳደዱም እንደሚገኝ እናውቃለንና አሁን እየተደረገ ያለው አንቀጽ 27 ላይ ያለውን ተግባር በተግባር ፈጽመውታል። በሚቀጥሉት ጊዜያቶች ደግሞ በትምህርት ስርዓት ውስጥ እንደሚያስገቡት ነው ፕሮጀክታቸው አሁን የሚያትተው። ስለዚህ ህጻናት ላይ ለመስራት ነው እቅዳቸው። ያው እምነታቸውን ለማስፋት ከዚህ ቀደም በአንድ በትምህርት ቤት ውስጥም ስንመለከተው የነበረ ነገር አለ። አጋንንታዊ የሆኑ አስተምህሮቶችን በቀጥታ ህጻናትን እያስተማሩ ለዛ በማብቃት ደረጃ ይሄድ የነበሩ በትምህርት ቤት ውስጥ ያሉ ካሪኩለም ራሱን ችሎ ልጆችን ሲያስተምሩ የነበሩ ቪዲዮዎችና ማስረጃዎችን አይተናል።
በተለያዩ ሚዲያዎች ላይና አሁንም ይሄንን መንገድ ወደዛ ይዞ በሚሄድ ሳታኒክ የሆነ ሃይማኖትን ግልጽ በሆነና ቤተ መቅደስ የተሰራለት ራሱን ማስመለክ ወይም ደግሞ እንደ አንድ የእምነት ተቋም ዓለም ላይ ራሱን ያሰራጨ ነው የሚገኘው። በነገራችን ላይ እጅግ በጣም ጸያፍ የሆነ ድርጊት ነው። በዓለም ላይ ከማይፈቀዱ ወይ ደግሞ ለሰው ልጅ ያልተፈቀዱ ነገሮች መካከል የሰው ልጅ መራባትን መከልከል ያልተፈቀደ ነው። ሰው ልጆች እርስ በራሳቸው ተጋብተው ወይ ደግሞ ጾታ በተመሳሳይ ቦታ ተጋብተው እንዲኖሩ አይፈቀድም። እውነት ነው። ስለዚህ ወንድ ከሴት ጋር፣ ሴት ከወንድ ጋር ተገናኝተው ነው ሌላኛው ትውልድ የሚፈጠረው። በአንድ በኩል ትውልድን የማምከን ተግባር ነው ይሄኛው ስራ እየተሰራ ያለውና ይሄኛው አምልኮት ዋናው የሚፈቀደው ነገር አንደኛው ጽንስን ማቋረጥ ነው። ጽንስን ማቋረጥ በጣም ለነሱ እጅግ በጣም ትልቁ የስኬት ስራቸው ነው። ሁለተኛው ስራቸው ደግሞ በሚገልጹት መሰረት ማለት ነው ግብረ ሰዶም ማስፋፋት ነው። ግብረ ሰዶም ማስፋፋት ብቻ ሳይሆን ግብረ ሰዶም የሆኑ ሰዎች በሙሉ የነሱ እምነት ተከታዮች ናቸው ብለው ነው የሚወስዷቸው። ሌላው ህፃናቶች እርስ በርስ ከማናቸውም ጋር ግንኙነት እንዲያደርጉ በአሜሪካ በቅርቡ ህግ መውጣቱን እናስታውሳለንና ከማንም ሰው ጋር በግንኙነት ማድረግ ፈቃደኛ ከሆኑ መብታቸው እንደሆነ እንዲሁም እንደምታቂው የ12 ዓመት ነው ከ10 ዓመት በታች የሆነች ልጅ አንድ ወንድ ትልቅ ሰው ቢደፍራት የደፈራት በመብቱ ወይ ደግሞ እሱ የግንኙነት ፍላጎቱ የዛ አይነት እድሜ ነው ተብሎ እንደ መብት እንዲቆጠርላቸው እያደረጉ መሄዱ አሁን የቅርብ ጊዜ መረጃዎች ናቸውና አሁን ይሄንን እያደረጉት ነውና ግብረ ሰዶም እንዲፈጸሙ ነው ዋናው። በሌዝቢያንና ጌይም ይብለው የከፋፍሏቸዋል በውስጥ ወንድ ለወንድና ሴት ለሴት ይባል ስለሚለይ ማለት ነው። በዋናነትና ሴቶችንና ጥቁሮችን ቀደምት ማህበረሰብን በጭቆነነት ያስቀመጠው የክርስትና ስርዓት ነው ሲሉ በዋናነት ክርስትና ላይ ነው የሚነሱት። ቀደም እንደነገርኩሽ ዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ በተለይ ዮሐንስ ራእይ ላይ በዚህ ጉዳይ ላይ የሚነሱ ህዝቦች እንዳሉና አንደበቱን ያውሬውን አንደበት ተቀበለው የሚናገሩ አውሬውን የሚወክሉ ግለሰቦች እንዳሉ አንደኛው ማሳያ ነው። አውሬውን ወክለው ነው አሁን እየተናገሩ ያሉትና ግብረ ሰዶም እንዲስፋፋ ዋናው ፍላጎታቸው ነው። ጽንስ እንዲቋረጥ ዋናው ፍላጎታቸው ነው። ስለዚህ በተዘዋዋሪ መንገድ ምን ያደርጉ ነው ማለት ነው? ትውልድ እንዲመክን እንዲቆም ማድረግ ነው ስራው፣ ዋናው ስራውና ይሄ የሚስጥራት ማህበራት አንደኛው ስኬቱ ነው። አዎ፣ በጣም ትልቅ ስኬቱ ነው። ሙሉ በሙሉ ያው ጸረ ክርስቶስ ናቸው። የክርስቶስን ስራ በመካድ ለዛኛው ዓለም ለጨለማው ዓለም አሳልፎ መስጠት ነው አካሄዳቸው። የእግዚአብሔርን ክብርና ስራውን እንዲሁም ደግሞ የነበሩትን ተከታዮቹን በማታለል አብዛኛው ነገር ያው የሰይጣን አካሄዱ ምንድነው? አርቲፊሻል የሆኑ ወይ ደግሞ አማላይ የሆኑ የዓለም ስርዓቶችን አሳልፎ በመስጠት ህገወጥ የሆኑ እኛ በህግ እንኳን ከእምነት ውጪ እንኳን በመታያቸው ህገወጥ የነበሩ በባህል ደረጃ የማይፈቀዱ ነገሮችን ጭምር መናድ ነው ማለት ነው። ስለዚህ በቀጥታ እየተደረገ ያለው እግዚአብሔር ላይ የእግዚአብሔር መንግስት የመቃወም ስርዓት ጸረ ክርስቶሳዊ የሆነ አካሄድ ነው እያየን ያለ ነው። በነገራችን ላይ ሴታኒክ የሚባል ሴታኒክ ዊዝ ሳት ማለት ኤዱኬሽን ዊዝ ሳተን የሚባል የትምህርት ስርዓት አላቸው። በዚህ በተለይ ሴታኒክ ጉዳይ ላይ ወዳጅ ሴጣን የሚል መዝሙር ያለበት የመዝሙር ስርዓት ከትምህርት ስርዓት በኋላ እንዲሰጣቸው ነው እነሱ ያዘጋጁት እና ይህንንም በአንዳንድ ትምህርት ቤቶች ላይ እየሰጡ እንደሚገኙ ነው መረጃዎች እየወጡ ይገኙ እና ስለዚህ ሰይጣን ወዳጃችን ነው፣ ሰይጣን ጠላታችን አይደለም፣ እግዚአብሔር ነው ጠላታችን፣ ሰይጣን ክፉ አይደለም የሚል መዝሙር ያለው ስርዓት ነው እያከናወኑ ያሉት እነዚህ። አንደኛ አምልኮታቸው እኔ እንዴት ተብሎ እንደሚገለጽ አላቅም። በኢትዮጵያ ቋንቋ በእኔ አንደበት ራሱ የነሱ ነገር ያስተጋባው መስሎ ስለሚሰማኝ ትንሽ ያመኛል። አንደኛ ትክክልም ያልሆነ ነገር ነው ማለት ሰው ነን እንዴት አያምም? እግዚአብሔርን ፈጣሪሽን ምድር ላይ ነው የምንኖረው አይደለም? ገሃነም የለም ብለው ነው የሚያምኑት እነዚህ ሰዎች። እንዴት ነው ገነ ገሃነም የሌለው? አናቅም እንዴ? ክፉና ደግ የለም እንዴ? በምናቀው ነገር አለ ክፉ ደግ አለ። አኗኗር ነው ይመስለኛል። አራያ አንዳንዴ ከዚህ ቀደም ብዙ ጊዜ አብዬ ሲናገር ሰምቻለሁ። የሚያሳምነኝ ነገር አለ። ከጅንጀሮ የመጣ ነው የሚለው አስተሳሰብ ተመልሰን ያኛው ህይወት እንደሌለ ቀጥሎ ከዚህ በኋላ ያለው ሰማያዊ ህይወት እንደሌለ ማመን ገሃነም የለም ብሎ ለማመን ያስተምራል ብዬ አስባለሁ። እኛ በእግዚአብሔር አምሳል የተፈጠርን ክብሩ የሆነ ክብሩ ነው የእሱ እጆች ክብሩ የሆነ ልጆች ነን እና ያንን ክደን ከጦጣን የመጣ ነው ከሚለው አስተሳሰብና አስተምሮት የመጣው መጨረሻ መዳረሻው ነው ብዬ ነው ማምነው። ይሄ ምክንያቱም ምንም አይነት ሰማያዊ ህይወት እንደሌለ ነው የሚያስቡት እነሱ። ጨለማ የሚባል የሲኦል ህይወት የለም እንዲሉ ያደረጋቸው ከሞት በኋላ ህይወት የለም ብሎ የማሰቡ መንገድ ይመስለኛል። በተዘዋዋሪ ይሄ እምነት እኮ ህፃናትን ግብር ያደርጋል። ህፃናት ይገበራሉ። እያየን እኮ ነው። እንኳን አይደለም እዛ ኢትዮጵያ ውስጥም እየተደረገ ነው እየተባለን መረጃዎች ይወጣል። ነገር ግን ተይዘው በእርግጠኝነት የተረጋገጠ ባይኖርም ብዙዎቹ እንዲህ አይነት ማስረጃ አለኝ ብሎ ይገጥባሉ። መንግስት እየወጣ መያዝና ለመያዙ የእሱ ኃላፊነት ስለሆነ ጸጥታ ማስከበር በዚህ ጉዳይ ላይ መረጃ እየወጣ ስላል ባይሆንም ነገር ግን የሰይጣን አምልኮት እየተከናወነ ነው፣ ልጆች እየተገበሩ ነው ይላል። እዚህ እምነት ላይም እኮ አሁን ቦስተን ውስጥ የሚደረገው እምነት ላይ ህፃናት ግብር እንደሚቀርቡ እኮ ይታወቃል።
ልጆቻቸውም ማለት ነው። አብዛኞቹ በነግርሽ የልጆች አባትና ወላጆች የሆኑና እንዲሁም ወጣት ታዳጊዎች ሆኑ ለማግባት የደረሱ ሰዎች ነበሩ። 830ዎቹ በአንድ አዳራሽ ተሰበሰቡ ለአምልኮ ስርዓቱና ይሄ ሲከናወን አንደኛ አስደንጋጭ ነው። ቦስተን ውስጥ ደግሞ ኢትዮጵያውያኖች አሉ። እኛ መጀመሪያ ለኢትዮጵያውያኖች እንደርሳላችሁ ለሰው ልጆችም እንደርሳለን በዚህ አጋጣሚና ይሄ አንደኛው ትክክል ያልሆነ ነገር ነው። ሁለተኛ 2019 ዓመተ ምህረት ላይ እነዚህ ሰዎች በቁጥር በግምት የሚነገር የነበረው እስከ 10000 ይደርሳሉ ተብሎ ነበር ይታሰብ የነበረው። አሁን 2023 ላይ ባለው ትክክለኛ መረጃና ቁጥር ግን 700000 አሜሪካ ውስጥ የሚኖሩ የሰይጣን አምላኪዎች አሉ። ስለዚህ እግዚአብሔር የለም እግዚአብሔር ይነካዱ ሰይጣን አምላኪዎች አሉ። አንድ ነገር በትንሹ ነው የሚጀምረው። ስለዚህ የመጨረሻው ዘመን ፍጻሜ ማሳያው አንደኛው ደርሷል። አሁን 700000 ደርሷል። ስለዚህ የአምልኮ ስርዓት ተፈቅዶላቸዋል። ምናልባት አሜሪካ ውስጥ ለማስተዋወስ ያህል የአምልኮ ስርዓት ሲፈቀድ አንድ የተፈቀደ ነገር ነበር። ምንድን ነበር? አንድ ከተማ ላይ 10ቱ ትዛዛት በሐውልት ተሰርቶ እንዲቀመጥላቸው ተደረገና ኦክላሃማ ይመስለኛል እቺ ቦታ ላይና እዛው ቦታ ላይ ደግሞ የሰይጣን አምልኮት 2.4 ሜትር የሚሆን ካልተሰቀለልን የሚል ሙግት ነበር። ፍርድ ቤት ድረስ የተማገዱበት ሙግት ነበርና አይቻልም በሚል ምክንያት 10ቱ ትዛዛት እንዲነሳ ተደርጓል። በዚህ ምክንያቱም እምነት የእምነት ነጻነት የሚለው አገላለጽ ስላለ ይሄ እምነት ነጻነት ኢትዮጵያ ውስጥ መጥቶ አንቀጽ 27 ላይ ተቀምጧል። ኢትዮጵያውያኖች ይሄንን ጉድ አድርገው አያጉቱም። አሁን የብሔር ብሔረሰብ ጉዳይ፣ የዘረኝነት ጉዳይ፣ የምናምን ጉዳይ ብቻ ነው የምናነሳው። ክልል ከፋፍለን ብቻ ቢዚ ሆነናል። ጭንቅላታችን በዚህ ተይዟል። ይሄኛው ነገ አለልን። የነገ ተራ እኛ ነን ተረኞች እኮ። ነገ ተረኞች ስንሆን እኮ ልጆቻችንን እኮ ግብር ነው የምናቀርበው ማለት ነው። ልጆቻችን እኮ ህይወት አይኖራቸውም ማለት ነው። ስለዚህ እንደ ሀገር እንደ ህዝብ እኛ መስተካከላለን። እንደ ሀገር እንደ ህዝብ ንስሐ መግባት አለብን። እንደ ግለሰብ ማለት ነው። እኔ እንደ ግለሰብ ንስሐ መግባት አለብኝ። ኢትዮጵያውያን እንደ ዜጎች ንስሐ መግባት አለብንና እየሆነ ያለው አስፈሪ ነው። ገና የሚመጣው አስፈሪ ነው። እጅግ በጣም ነው የሚያስደነግጠውና ቅርጻ ቅርጾች እየሰሩ የሚውሉ አርቲስቶች እግዚአብሔር የለም ዓለም ሁሉ ለደስታ ለእናንተ ነው የተፈጠረችው የሚል የደስታ ዘመን እንደሆነላቸው ለነሱ ይነገራቸዋል። ይሄ ለልጆቻቸው ትምህርት ቤት ነው የሚነገራቸው። ትምህርት ቤቱ ስልጣን አይሰጣቸዋል። ትምህርት ቤቱ የመዝሙር ፈቃድ አላቸው። ሃይማኖታዊ መዝሙር ፈቃድ አላቸው። እነዚህ 700000 ሰዎች አሜሪካ ውስጥ ቦስተን እና ሌሎች ከተሞች ውስጥ ለልጆቻቸው መዝሙር ትምህርት ቤቱ እንዲያዘጋጅላቸው አስገድደዋል። በጣም ይገርማል። ተከብሮላቸዋል። የተከበረላቸው እኮ እግዚአብሔርን የካደ ሌላ የጨለማ ዓለም ነው። የሚስጥራት ዓለም የምንለው ይሄ የተደበቀው ዓለም እነሱ ጋር አደባባይ ወጣ። አሁን አደባባይ ያሉት ኢትዮጵያ ውስጥ ነው ቢባልም ኢትዮጵያ ውስጥም በጋድ ያያናቸው ያለው ነገሮች እጅግ በጣም ብዙ ናቸው። ስለዚህ ይሄንን ይመስላል እየተከናወነ ያለውና እጅግ በጣም አስፈሪ ነው። እየሆነ ያለው ነገር ከባድ ነውና ካናቴራዎች ይሸጣሉ፣ ጫማዎች ይሸጣሉ፣ አልባሳት ይደረጋል፣ ምልክት ይጠቀሙበታል። ምልክት የሰይጣን ምልክቶች በሙሉ የነሱ አርማዎች ናቸው። በዚህ አጋጣሚ ቦስተን ላይ እዛው ማሪዮት ሆቴል ፊት ለፊት ላይ የተለያዩ የክርስቲያን እምነት ተከታዮች፣ ካቶሊኮች፣ ፕሮቴስታንት የተለያዩ እምነት ተከታዮች ተቃውሞ ወጥተው ነበር። ነገር ግን ተቃውሟቸውን ከዛው ገደብ እንዳያልፍ አድርገዋቸዋልና ለሚዲያም ዘገባ እንዳይውል አድርገውታል። አንደኛ ህዝብም በይፋ ወጥቶ እንዳይቃወማቸው ነው መንግስት ያደረገው። ስለዚህ በተዘዋዋሪ መንገድ የህብረተሰብ ስነ ልቦና ዓለማዊ ፈቃድንና የምድርን የመጨረሻ ስኬትን የዚህ የሰይጣን ስኬትን እያከናወነ ያለ ዓለማዊ መንግስት አሜሪካ በግልጽ እየደረገች ነው የምትገኘው። ሙሉ በሙሉ ለሱ ህጎቿን እንዲሁም ደግሞ የአመራር ሁኔታውን እያመቻቸ የሚገኝበት ነገር ላይ ነው ያለው። እዛም እንግዲህ የኛው ሀገር ሰዎች ኢትዮጵያውያን አሉና ራሳቸውን ቤተሰባቸውን ከእንዳይ ነገር መጠበቅ እንዲችሉ መረጃውንም ማድረስ ምን ፈልገው ለዛ ነው። ሀገራችን በተለይ ደግሞ እንዳይመጣ በተለይ ካልከው ከህገ መንግስቱ ጋር ተያይዞ መስተካከል ያለባቸው ልንቃወማቸው ልንናገር ዛሬ የጮነው ነገር ነው ነገ ውጤት ማምጣት የሚችለውና እዛ ላይ አትግተን መስራት እንዳለብን የሚያሳይ መረጃን ያገኘ ነው። ወደ ቤተሰቦቻችን እንቀጥልና አንድ ደግሞ ሌላ ቆንጆ መረጃ አለ። በተለይ ለአንድሮይድ ተጠቃሚዎች ከባድ ዜና ነው የወጣው። እጅግ በጣም ከባድ ዜና ነው። እሱ ላይ ከመግባቴ በፊት ግን ምናልባት እዚህ ቦስተን አካባቢ የሚገኙ ኢትዮጵያውያን ሊያውቁት የሚገባው አንድ ክሊኒክ አለና እሱ ክሊኒክ ምን ይባላል መሰለሽ? ሳሙኤል ኤሌቶ እናት ሰይጣናዊ ጽንስ ማቋረጥ ክሊኒክ የሚባል ክሊኒክ አላቸው። ይህ በጽንስ ማቋረጥ አንዳንድ ጊዜ በህግም ክልክል ነበር አይደል? አሁን በአሜሪካ ሳሙኤል ኤሌቶ የሚባል ግለሰብ በህጉ የከለከላቸው ዳኛ ሆኖ ፍርድ ቤት ዳኛ ሆኖ ውሳኔ የሰጠ ሰው ነውና እሱን በማሳጣት የሚቀርብ እንትን ነውና በዚህ አጋጣሚ እነዚህ የአምልኮ ስርዓቶቻቸው መካከል በዋናነት ሌሎች ሰዎችን ማበሳጨትና መቀስቀስ መብታቸው ነው።
ለነሱ ይፈቀዳል ይፈቀዳል መብት ነው አሁን አንቺን የማበሳጨት ያንቺን መብት አለመንካት ነው ያለብኝ አይደለም ማበሳጨት ንዴቱን መክተት ሌላ ያጉል ነገርስ እንድትገቢ ማድረግ አንደኛው ያምነታቸው ፍርሃት አንደኛው ክብረ ባህላቸው ሙሉ እኮ ሰባዊ ያልሆነ ነገር እኮ ነው ከሰባዊነት ውጪ የሆነ ነገር ነውና እጅግ በጣም ዘግናኝ ነገር ነው በዚሁ አጋጣሚ ሳልናገረው እንዳልልፈው ብዬ አዎ እነሱ ነው ቆንጆ መረጃ ነው የጎግሉ ላይ በዚሁ ልግባልሽና ጎግል ከትላንት ወዲያ ይመስለኛል መረጃ ወጥቶ ነበር ለዓለም የአንድሮይድ ተጠቃሚዎች ነው መረጃ ያጋራውና በተለይ ማስጠንቀቂያው እጅግ በጣም ማስጠንቀቂያልኝ ብሏልና ምናልባት በዚሁ አጋጣሚ ጎግል የአንድሮይድ ተጠቃሚ የሆኑ በአለማችን ላይ የሚገኙ ኢትዮጵያውያንም ሆኑ ከኢትዮጵያ ውጪ ያሉ ሀገራት በቢሊየን የሚቆጠሩ ናቸው ወደ 3.6 ቢሊየን ያህል የዓለማችን ህዝብ የአንድሮይድ ተጠቃሚ ነው ሌላው ደግሞ ከዛ በላይ ነው ወደ 7.33 የሚሆን ቢሊየን የሚያህል ህዝብ ደግሞ አጠቃላይ ስማርትፎንና ሌሎች የነዚህ የአንድሮይድና የአፕሎች ተጠቃሚዎች ናቸውና በቴሌቪዥን በተለያየ ቃን የሚተቀሙትና ከሚደርስባቸው አደጋ ተጠበቁ ነው ሲል ጎግል ያሳወቀውና ጎግል ያሳወቀበት ምክንያት ምንድነው የአንድሮይድ ስልኮች የምትጠቀሙና የአንድሮይድ ተጠቃሚ ሆናችሁ የጂሜል አድራሻችሁን እንዲሁም የባንክ አካውንታችሁን ሌሎቻችሁን ለተዘረፉ አደጋ ላይ ናችሁና ያላችሁት በአስቸኳይ በጎግል ማፕ በጎግል ፕሌ ያዘጋጀውላችሁ አፕሊኬሽን አለ በሱ ሆናችሁ ራሳችሁን ስትራይክ ነጻ እንድታደርጉ በአስቸኳይ ይሄንን አፕሊኬሽን ጫኑ የሚል መረጃ ነው ያጋራም ይገኛል አንድም ታውከን ምን አርገነ ነው ምክንያቱም ያሁን አብዛኛው ነገር የፖለቲካ የኢኮኖሚ ወደደር ያለበት ፍትግ ያለበት ነውና በተለይ በቴክኖሎጂ ዙሪያ ላይ በአሜሪካና በቻይና ያለው ፍትግ ያለ መሃላቸው ያለ በጣም ትልቅ ትግል ያው ፖለቲካዊ የሆነ አንድምታና ይዘቱ ያያላል ከዛ አንጻር ልናየው እንችላለን ምክንያቱም ከፍተኛ የሆነ በተለይ ደግሞ በዚህ በአፍሪካ አካባቢ ላይ የአንድሮይድ ተጠቃሚዎች በርካታዎች ናቸው ዓለም ላይ አሁን እንዳለው በተለይ ኢትዮጵያ ውስጥም ከአፕል ተጠቃሚ ይልቅ በአንድሮይድ ተጠቃሚዎች ከፍተኛ የሆነ ቁጥር አለውና ያንን ማድረግ የፈለጉበት ሁኔታ ፖለቲካዊ ኢኮኖሚያዊ ፍላጎቱ ምንድነው ፋይናንሻል ፖለቲክስ ይባላል እነዚህ አይነት ነገሮች የሚከናወኑት የኢኮኖሚ የበላይነት ለመቆጣጠር የሚደረጉ ጥረቶች መካከል የስለላና የደህንነት ተቋሞች አንደኛው ስራዎቻቸው ናቸው ወይስ ስራዎቻቸው ለዚህም ምዕራቡ ዓለም እየተጠቀመ ያለው ይሄው ቀደም በተነጋገርነው የሰይጣን የቁጥር ዓለም በሚንለው ነገር በሙሉ ቁጥጥር ማድረግና ዓለም ከሷ ከአሜሪካኖች ቁጥጥር ስር እንዳትወጣና ከምዕራቡ ዓለም ቁጥጥር እንዳትወጣ ማድረግ ከፍተኛ ጥረት እያደረጉ ይገኛሉ። ቻይናና አሜሪካ ከፍተኛ በዚህ በቴክኖሎጂ ጦርነት ላይ ናቸው የሚገኙት። አንደኛው የአንድሮይድ አምራችና ከፍተኛ አቅራቢ የሆነችውና አስራጭ የሆነችው ቻይና ትታወቃለችና ቻይና ስልክ ምርቶች ይታወቃሉ። ጃፓን ነው የሚመረተው። በአብዛኛው አገልግሎት የሚሰጡት ደግሞ እነዚህ አንድሮይዶችና ፕሮግራሞችን የሚሰጡት ደግሞ ቻይኖች ናቸውና ከቻይና ጋር የሚደረጉ ጦርነት ባለፈው ካስታወስ አሜሪካ ፍትህ ፍርድ ቤት ላይ ቀርበው ነበርና እነዚህ ችሎት ላይ የቀረበው የቲክቶክ ጉዳይ በተመለከተ ቲክቶክ የአሜሪካ ተወካይ የነበረው ግለሰብ በስነ ስርዓት ነበር አስረድቶ ጉዳዩ መፍትሄ ያገኘ። አሁን ይሄ ከሚዲያ ጋር ወይ ደግሞ ከማህበራዊ ሚዲያ ጋር የሚደረጉ ትግሎች በቀጥታ ማህበረሰቡን ያገኙ መንግስትን ያገኙ ህዝብን ተጽኖ ማሳረፊያ መንገድ እየተጠቀሙበት ይገኛሉ። መራባዮች እንደምናውቀው ፌስቡክ እንደውም በሌሎች ትዊተር ገጾች በጣም የሚጠቀሙት ሞባይላይዜሽን እየተጠቀሙ ሌላውን ማህበረሰብ ያነቃቁ ከራሳቸው ጋር ግንጻ የሚያርጉት አካሄድ እንዳላቸው እናቃለንና እሱን ተጽኖ ቻይና ከጀመረች አንቆጣጥራትም የሚል አለ። ምናልባት እንደውም ለማሳወቅ እንዲመች በአሜሪካ በአጠቃላይ 311 ሚሊዮን የአንድሮይድ የስማርትፎኖች አሉና ተብሎ ይታሰባልና በ1 144 ሚሊዮኑ የአንድሮይድ ተጠቃሚዎች ናቸው። እነዚህ 144 ግማሹን ያህል ይዟል 49.11% ነው በአጠቃላይ ከአሜሪካ የስማርትፎን ቀፎ ያዘችው በስልክ ደረጃ። በተጨማሪ እነዚህ ቴሌቪዥኖች ሌሎች ደግሞ የአይኤስ እና አይኦኤስ የሚባሉ የኮምፒውተር ሲስተሞችን እየተጠቀመች እየሸጠች ትገኛለች። ይሄ ደግሞ ብዙ ነገሮችን እየሰረቀብኝ ይመጣል ስጋት እየመጣ ይገኛልና ስለዚህ ከመረጃ ስረርቆሽ አንጻር ነውና ወደ 3.6 ቢሊዮን እንግዲህ የአንድሮይድ ተጠቃሚ እንዳለ በአለማ ቢሊየን የአንድሮይድ ተጠቃሚ እንዳለ ይታሰባል በመድር ላይና አሁን ባለው ተጠቃሚ 190 ሀገራት ናቸው እየተጠቀማሉ 190 ሀገራት። ስለዚህ አሁን እየፈሩ ያሉት አምስት ሀገራት ናቸው በአንድሮይድ ተጠቃሚ ያልሆኑት ተብሎ የሚታሰቡትና ሙሉ በሙሉ ይዘውታል ወደ 7.33 ቢሊዮኑ አጠቃላይ በአለማችን ላይ ያለ የስማርትፎን ተጠቃሚ መጠን ነውና የቲቪ ኦፕሬቲንግ ሲስተም እና እነዚህ ሌሎች በተለይ በዋናነት እነዚህን ጉዳዮች እየተጠቀማሉትና ሙሉ ለሙሉ ተቆጣጥራ ያለችው ቻይና ተብሎ የሚታሰበው ቱርክ፣ ኢራን፣ ኢንዶኔዥያ፣ አፍሪካ ሙሉ ለሙሉ ማለት ይችላልና ሌሎች የአውሮፓ ሀገራትና አሜሪካንም ጨምሮ እየተቆጣጠረች ትገኛለችና በዚህ ሁኔታ የአሜሪካን የቴክኖሎጂ ፍጥነት መቀልበስ ለምትፈልግ እያንዳንዳችሁ በስልካችሁ ማለት ነው እንግዲህ እኔም በስልኬ ያሁን ጎግል
ያስጠነቀቀን ወደ 3.6 ቢሊዮን ህዝብ እና ያስጠነቀቀው ማስጠንቀቂያ እኔም አፕልጭን ነው ማለት ነው። ነገ ከነጎዳ ለሚደርስባችሁ ነገር ተጠያቂ አይደለንም። ስለዚህ ከነማችን እነሱን እንዴት አምነን ጋራንቲ የሆነ ሊወስዱ ይችላሉ የሚለው አገና አጠያቂ ነው። ይሄ አጠያቂ ነው። ስለዚህ ለተመልካቾቻችን ይሄን ብሰጥ ይሻላልና ግን ማስጠንቀቁን ማሳወቅ አንደኛ ዓለም ላይ እየተደረገ ያለው ነው የቴክኖሎጂ ውድድርና ሰጠገባን ብናቀው የተሻለ አማራጭ ነው የሚሆነው በሚል ቆንጆ መረጃ ነው ያገኘነው። በጣም አራያ ሌላኛው አንድምታው ደግሞ ምንድነው ያው ዓለም በቁጥር የመጠቅለልና በአንድ መንግስት እያንዳንዱ ህዝብ የሚጠቀመው ነገር ማወቅና ነገ እያንዳንዱ ፍላጎታችንን መጠቅለልና በእነሱ ፍቃድ ብቻ ማስተናገድም ይፈልጋሉ። ይሄን ደግሞ ከአሜሪካ ወይ ደግሞ ይሄን ሴኩሪቲ ሶሳይቲ ከሚባለው ዓለምን በአንድ ከሚገዛው ውጪ እንዳይሆንበት ከቻይና ያላቸው ፍትጊያ እሱም ሊሆን ይችላል ማለት ነው። እኛን ለመቆጣጠር ገና ከቻይና ጋር መደራደር አይፈልጉም። በዚሁ አጋጣሚ ምናልባት ኢትዮጵያ ውስጥ በቅርብ ጊዜ ጀምሮ ድጋሚ ደሞዝ ራሱ በቴሌብር እንደሚከፈልና በኤሌክትሮኒክስ ክፍያ እንደሚጀመር ነው መረጃዎች እየወጡ ነው። ካሽለስ ሶሳይቲ ሆነናል። አዎ፣ አሁን ወደዚህ እየመጣን ስንሄድ ነገ ከነጎዳ ምን እንደምንገባ ሁላችንም ትንሽ አስፈሪ ደረጃ ላይ እየደረስን ይመስለኛልና በአብዛኛው ነገራችን ወደዚህ እየመጣ እየሄደ ነው። ስለዚህ ነገ ከነጎዳ የሚሄደው የማይታወቅ ከሆነ ቅድም እንዳየነው አምልኮት ተጀምሯል። የሰይጣን አምልኮት ክፉ መናፍስትን የማምለክ ክፉ መናፍስትን የመከተል ክፉ መናፍስትን አብሮ የመሆን ሴራ በተግባር በአደባባይ ማምለክ ተጀምሯልና ስለዚህ እኔ የሰይጣን ነኝ ብሎ የሚናገር ሰው ማግኘት ራሱ እኮ ከባድ ነበር። አሁን ሰይጣን ነው ለኔ ደህንነቴ፣ ጋንም የለም እየኖርክ ያለሁት የደስታ ህይወት ነው ብሎ የሚናገር ሰው እየተገኘ መጥቷል። ስለዚህ ይሄንን ሰው አክብሮ ህግ አውቆ አርቅቆለት መዋቅር ሰርቶለት እየሰራለት ነው። ሌላውን የማይፈልገውን ማህበረሰብ ያጠፋዋል፣ የሚፈልገውን ይገዛል። ስለዚህ አውሬው መንፈስ ደግሞ ግዳ መጽሐፍ ቅዱስ ዮሐንስ ራእይ ላይ ሁሉም ቢያነቡት እኮ የመጨረሻው ዘመን ደረሰ ብሎ ስለዚህ ይሄ አሁን ወደ ቁጥርም የመጣው ታሪክ ሌሎች ዓለማት እንዳይጋፉትና እንዳይጫኑት የሚያደርገው የአሜሪካም ታሪክ ከዚሁ ተያያዥ ጋር ነው፣ ከዚሁ ጉዳይ ላይ ተያያዥ ነው። እና ኢትዮጵያ ውስጥም ደሞዝ እንግዲህ በቴሌብር ይጀምራል የሚል ነው የመንግስት መረጃዎች እየወጡ ያገኙት። የነዳጅ ክፍያ ተጀምሯል፣ ሌሎች ክፍያዎች ይጀምራሉ፣ ሆቴሎች ይጀምራሉ። ስለዚህ እየቀጠለ ወጥቷል። እና አሁን እየመጣ ሄደው በአንድ መንግስት የመተዳደር ስርዓቱ በአደባባይ እየወጣ ሀቅ ነው። አዎ፣ በጣም ከባድ ሁኔታ ላይ ነው ያለነው። እያንዳንዱን የስራ ልፋት ውጤትህን ጭምር በእነሱ ቁጥጥርና በእነሱ ፍቃድ ውስጥ የህይወት መንገዳችን እንዲሄድ እያጠሩን ይገኛሉ። ይህን ሁሉ የሚያደርጉት ደግሞ ለዛኛው ለሰይጣናዊው ለሆነው መንግስት በግዴታ መስገድ እንዲቻል ነው ማለት ነው። ሀገራችን ይህንን መቼም ልታደርግ እና ህዝባችንም ያንን ሊያደርግ የሚፈቅድ ማህበረሰብ አይደለም እና ተግተን ግን ያለውን ዘመን እየተረዳን ልንኖር ስለሚገባ ይህን መረጃ አጋርተናቸዋል። ውድ ቤተሰቦቻችን አርአያ መካሻና ቤዛ የመለሰ መረጃዎቹን እያደረስን ቆይታ አድርገናል። በያላችሁበት መልካም ነገር ሁሉ እንዲገጥማችሁ እየተመኘን እንሰነባበት። አዎ፣ ስንሰነባበት በ09 ስንት ነው የሚደውሉልን? በ0993030505 ላይ ሀሳባችሁን እንድትገልጹልን መጋበዝ እንወዳለን። ተሰነባብተናል። ውድ ቤተሰቦቻችን እውቀት ታላቁ እግዚአብሔርን ታከብራለች። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሣድስ።